የጌታ መንፈስ ባለበት በዚያ አርነት አለ እኛም ሁላችን በመጋረጃ በማይከደም ፊት የጌታን ክብር እንደመስታወት እያብለጨለጨን መንፈስ ከመሆን ጌታ እንደሚደረግ ያን መልክን መስል ዘንድ ከክብር ወደ ክብር ከክብር ወደ ክብር ከክብር ወደ ክብር ከክብር ወደ ክብር ቀጣይ ዘመናችሁ እኮ ነው ተናገሩት እንጂ ከክብር ወደ ክብር በህልምሽ የሚያሳድን ነገር ትመለከቻለሽ። በተደጋጋሚ ይሄ ነገር የሚሆን ምንድነው የሚሆነው? ምንድነው እንዲህ አይነት ነገር በተደጋጋሚ ጊዜ ማየው? ጸልያል ታስብ ያለሽ ምንም ነገር ግን ሊላቀቅን አልቻለም። ዲናሃ ግሮሆቮዲያሳ ዛሬ የሚያላቀቀው የኢየሱስ ስም ወደ አንቺ ቤት መጣ። አሜን። እግዚአብሔር ትልቅ ነው። ወርበት ያኮራል። ስሙከዝም በላይ ነው። ስለት ያስመልጣል። ኮራብዬ እኖራለሁ። ያመንኩትን አውቃለሁ። ሹመትሽን ለማቴ ከፍታዬ ኢየሱስ ነው። አንድ ነገር እንኳን ቢሆን የት ነው የምገባው? ነው አይደል የምትዩ? ሁለት ነው። ምስጋና ለልቤ ተነሳ እንደገና እንደገና ራሱ ሰው እንደሚጠራው ሰው ድንግጥ ክው የሚያረጋሽ መንፈስ ተመጣ። አሜን። አሜን። ከዚህ በኋላ እያለቀሽ ተስፋ የቆረጥሽ እንዳው ነገር ጥለሽ ሁሉ ነገር ጥለሽ ብን ብለሽ የሆነ ቦታ መጥፋት መጥፋት እያሰኘሽ ነው። እንደዛ እንደዛ ይያልሽ። አዎ። ማትጠፊ ጠፊት ይሄ የሚልሽ ራሱ ዛሬ ጠፋ። አሜን።